እንቀጥል። ምንድነው እኔ ያልኩት ስለ ለማስተንቀቅ ነው የፈለኩት መንግስትን ለማሳሰብ ነው። በኢትዮጵያ ውስጥ የብሔር ጭቆና የለም አላልኩኝም። የብሔሮች መብት አይከበርም አላልኩኝም። እኔ ያልኩት ምንድነው የብሔር ጉዳይ ከሚገባ በላይ ተራግቧል። ለምሳሌ በራሴ ልምድ ያየሁትን ብዬ የአስመራን የኤርትራውያን ጉዳይ በኋላም የትግራዮችን የሌሎችን ማነሳው እንጂ እናቶቻቸውና ወላጆቻቸውን ለመላየትም አይደለም። በመሰረቱ አብዛኛው ወጣት ከወላጆቹ ውጭ የሚሆነ ማቆም ሊያራምድ ይችላል። ብዙዎቹ እንደውም አዲስ አበባ ከመጡ ዩኒቨርሲቲ ከገቡ በኋላ ነው ይህን የብሔረሰቦች መብት እስከ መገንጠል ድረስ የሚለውን ማርክሲያን ቲዮሪ ወስደው ስፓውዝ አድርገውት ህይወታቸውን እስከመሰዋት ድረሱላ ለዚህ ዓላማ የደረሱት እንጂ ወላጆቻቸው የዛን ያለም ብሔርተኞች አይደሉም እኔ እስከሚገባኝ ድረስ። ያ ማለት በወጣቶች በወላጆች እና በልጆች መካከል ያለውን ክፍተት ያሳያል። ያስተዳደር በደል የድህነት ምክንያት ሰውን ያማረው እንደሆነ እንጂ በባህል በጎሳዬ በምን እያለ ያን ያህል አልተንገበገበም። ጭቆና ግን የለም ማለት አይደለም። ጭቆና የለም አላልኩም፣ ግን በዛ ደረጃ እናንተ እንዳሰባችሁ ደረጃ አይደለም ለማለት ፈልጌ ነው። ይሄ በልዩነት ልናልፎ እንችላለን። እናንተ የለም ይህን ያህል ሄዷል፣ አንተ ደግሞ በዛ ነው የምትለው፣ ለምን ሰማን እንችላለን። በልዩነት እንለፈው ሰው ግን ማስጠንቀቂያን ግን አልተውም። ምክንያቱም ኤርትራ በ85 ዓመተ ምህረት ሪፍረንደም አካሄዳ እኔ በግንቦት አንድ ጽሁፍ አወጣሁኝ። 17 ገጽ 20 ገጽ ትንሽ ነች። የኦብዘርቬሽናል ሪፖርቴ ነው። ኤርትራ ውስጥ ነበርኩኝ ተማሪ ሆኜ። ዋይ ዲድ ዘይ አግሪ ቱ ዲስአግሪ ፋክተርስ ሊዲንግ ቱ ዘ ኤርትራን ሪፍረንደም ላስት አፕሪል ኤንድ ፖሲብል ኮንሲኩዌንስስ ዴር አፍተር አን አውትሳይደር ሉክ ኢንቱ ኢንሳይድ ሚ አንድ ጽሁፍ አዘጋጀው እና ለኢትዮጵያ ሪቪው ነበር አሜሪካ ያላኩት። መቼም እንደማወጡት አውቃለሁ አላወጡትም። እስቲ ምን እና በአማርኛ ለተርጎመው እና እዚህ ኢትዮጵያም አሉ እነ ሙዳይም አሉ ለእነሱ ልስጥ አልኩኝ። በኋላ እነዚህ ነው የምነግራችሁ። እኔ ከፈለጋችሁ ለአቶ መለስ እናቀርብ ይችላለሁ ለአቶ ተፈራም። ይሄማ ጭልጥ ያለ ሻቢያ አቋም አይደለም እንዲ ያሉ እና መለሱልኝ። የሻቢያ ነው እንዴ? የሻቢያ ማኮንማ ሻቢያ ጋር ልውሰድ ያልኩና ኤርትራ ኤምባሲ ሄጄ ግን ምን አልኩኝ እዛች ላይ ያው የነሱን ስነ ልቡና አብሬ በመቆየት ስለማቀው ዴዲኬትድ አልኩኝ ቱ ዘ ሰንስ ኤንድ ዶተርስ ኦፍ ኤርትራ ሁ ብሬቭሊ ፎት ዘ ኢትዮጵያን ቴሮሪስትስ ኤንድ ዌር ስሌን ዜር ፎር ዜር ኮዝ። እንዲያነቡት ነው እንዳወረውሩት። ለኤርትራ ልጆች ለዓላማቸው ሲሉ ለታገሉ እና መስዋዕት ለሆኑ ዴዲኬትድ የሆነ ይቺ በፊት ለነሙዳይና ለሬጅስተርስ ልክ ለኢትዮጵያ ልዩ አላልኳትም። አንኳኳው እና ገባው ገረማቸው። ራሱ መጀመሪያ ሳይሆን የራሳቸው ገረማቸው ኤምባሲ። አይ እኔ እዛ ተምሬያለሁ እኔን አይቻለሁ የመሰለኝን እስቲ ተመልከቱት ብዬ ለማለት ነው አሉኝ። ያው ዲፕሎማት አነጋገር ነው፣ ጥሩ ነው። እኛም እኮ ያኔ ወጣቶችንን እንደዚህ ስሜታዊ ልንሆን እንችላለን፣ እስቲ ደግሞ ዛሬ እናንተ እንዴት እንደምታዩ ያው ምናምን አሉ። የዲፕሎማት ንግግር ነው። ምንም ይበሉ ምንም ብቻ እስቲ ይህን ደግሞ ይመልከቱት፣ እድል ይሰጣቸው ብዬ አቀረብኩኝ። ሄድ ዛሬ አሁን እናንተ ትላንትና ዛሬም ደግሞ ነኮ ነው ለእናንተ ምሰጠው እዛ ላይ ምንድን የጠቆምኩት የአባ የኤርትራ ጉዳይ የብሔር ጥያቄ ነው ይላል። ህወሓት የቅኝ ግዛት ነው ይላል። እኔ ደግሞ የአኔክሴሽን ነው ብዬ እርፍ። ኤርትራ በኃይል ተያዘች እንጂ የቅኝ አገዛዝም አይደለም የብሔርም አይደለም። ከብሔርም ከፍ ያለ ከቅኝ አገዛዝም ዝቅ ያለ ነው ችግራችሁ። የአኔክሴሽን ነው፣ በኃይል የመዋጥ ጉዳይ ነው። ያ ደግሞ እንዳያያዙ ነው። ከዛ በኋላ እንደታየው አያያዝ ይታያል። እናንተ እንደ ቅኝ አገዛዝ ታይታችሁ ቢሆን ኖረው እስከ አራተኛ ክፍል አትማሩም፣ እኛ በሄድንበት መንገድ አትሄዱም፣ እኛ በንገባበት ጋር አትገቡም። ይህን ሁሉ አይደረግባችሁ ነበር። አልተደረገም። የቅኝ አገዛዝ ማኒፌስቴሽን አልታየም። ነገር ግን የብሔርም ደግሞ እንዳይባል ኤርትራ አንድ ብሔር አይደለችም። ኤርትራ ውስጥ ወደ 8 ብሔሮች አሉ፣ ጎሳዎች ወይም ብሔሮች ዋቴቨር። እሱ ላይም ከአቶ መለስ ጋር በኋላ እንናገራለን። ዘርና ብሔር የሚለውን የራሴ አቋም አለኝ። እናንተ ግን ብሔርም ብትሉ እንደዛ ልትሉ አትችሉም። ከብሔር ከፍ ያለ ጥያቄ ነው። አኔክስዶ ናቸዋል። አኔክሴሽን እናንተ ችግር አፈታቱ ላይ በሪፈረንደም የሚለው እስማማለሁ፣ ምንም ችግር የለም። እስቲ ግን ተመልከቷት፣ ኮንስኩዌንስ ያ ነው ወይ? የምሽቀታችሁን መለኪያ ነው እንጂ 99.8% ሪፈረንደም ውጤታችሁ የወደፊቱን ተስፋችሁን አይለካም። ይህን ተመልከቱ ብዬ አንዳንድ ነጥቦች አነሳውኝ። አነበቡት እና ይህም አይደርግ አደለ እንዲያሉኝ፣ ያኛው ሻቢያ አለኝ እነሱ ደግሞ ያደርጋሉኝ። እሺ ብዬ ለታሪክ ቤት አስቀምጨዋለሁ። እኔ ይህን ነግራቸው ደግሞ ይህንን ከምሬትም ተነስቼ አይደለም። አስመራ ውስጥ ተማሪም ያለው አውቄ እነሱን ቀርቤ ቤተሰቦቻቸው ጋር ሄጄ እናቶቻቸውን ሽርክ አድርጌ በእናቶቻቸው በኩል አባቶቻቸውን እንደዛ አድርጌ ነው እኔ በለቅሶም በምኖ መስት በራሴ መንገድ እንዴት ነው የምንረዳው የኤርትራን ጉዳይ ብዬ። ያው መቼም ጠለቅ ያለ እንትን ባይሆንም እንደ አንድ ሰው እንደ ታዛቢ የመሰለው እንደሚጽፈው ልጻፍ ብዬ የተረዳሁትን ይዤ መጣሁት እና በኋላ የሚጻፍኩት በዛ ጽሁፌ ላይ ምንድን ነው ያልኩት? የኤርትራ ችግር የፌዴሬሽኑ መፍረስ ነገሩ ትክክል እንዳልሆነ
ደርግ ደግሞ ምንጩ ባሉ ለኤርትራ ችግር እንደ አካያ ስጥት እንዳባባሰው የኢትዮጵያ ታጋዮችም እናንተ ያደጉችም ማለት ነው። ይሄንን ማድረጋቸውላ ለወደፊቱ እናንተ ከኢትዮጵያ ጋር ለመኖር እንደ ጥሩ ጎን መታየት እንደሚገባው ይሄንን ተቃቀስኩና ነገር ግን ኤርትራ ያን ጊዜ እንግዲህ 85 ነው ልባርጉ ወደፊት እንኳን ብር ራሷን ብታጠም አቅም የለውም። አሰብ ወደ ደግሞ እኔ ደሞዛ ሰራ ነበር አሰብ ሪፋይነሪ ድሮም ቢሆን ለስራ ድል በመስጠት ነው እንጂ ከውጭ የሚያስመጣው ይበልጥ ነበር። እዛ ድፍድፉን ከሚያወጣው ይልቅ ድፍድፉን መስጦ ከሚያጣራው ይበለጠ ከውጭ የሚያስመጣው ራሱ እና የተጣራው የሚያስመጣው ይበልጥ ነበር ለሀገሪቱ ኮንሳምፕሽን። እና እሱም ቢሆን አሁን በተለይ ስራ ድሉ ኢትዮጵያውያን ካላዙት አንድ ቀን ኢትዮጵያ መንግስት ይዘጋዋል አልፈልገውም ብሎ የእናንተም ደግሞ ፋብሪካዎች የኮሎኒያል ጊዜ ፋብሪካዎች ስለሆኑ አዲስ አበባ ውስጥ እና ኢትዮጵያ ውስጥ ከጊዜ በኋላ ያደጉ ፋብሪካዎች ጋር ኮምፒት ስለማያደርጉ እንደ ደሮ ኤክስፖርተር ልትሆኑ አትችሉም፣ ኮምፒት አታደርጉም። እንደገና ደግሞ የእስላሞቹ አዌርነስ የሙስሊም ፋንዳሜንታሊስት አዌርነስ በጣም እየከፋ ስለመጣ የእስላም አክራሪ ስትራይክም ያጋጥማቸዋል ከዙሪያቸው። ምናልባት በፍቅር የምትኖሩት ከኢትዮጵያ ጋር ነው። በኢትዮጵያ መንግስትም ላይም ኤርትራን ይባረሩልን የሚል ግፊት በተለይ በነጋዴው ህብረተሰብ ይነሳባችኋል። ምክንያቱም እናንተ አሰብ በነጻ ትጠቀማላችሁ፣ ከናይሮቢ አምጥታችሁ አስመራ ነው የምንወስዳለው ብላችሁ እዚህ ታከፋፍላላችሁ። ይሄ ደግሞ በገበያ ተበለጥን በገዛ ሀገራችን ይላሉ፣ በመንግስት ላይ ተጽዕኖ ያሳድራሉ። ኤርትራውያን ይውጥልን የሚሉላ ግፊት በኋላ ይመጣል። አሁን ያለፈውን የጥላቻ ጊዜ ትታችሁ የወደፊቱን መልካም ጊዜ አስቡና በመጀመሪያ በኮንፌዴሬሽን በኋላ በፌዴሬሽን ለመዋሃድ ስሩ ብዬ ነው መከርኳቸው። ማለት ነው እነሱ ግን ምንድነው ያው የታወቀ ነው ሁሉም ስትራክቸር ነው አስተሳሰቡ። የኛዎቹ ይሄ ሻቢያ ነው ሲለኝ፣ ያኛው ደግሞ ይሄ ማይደርግ ነው ሲለኝ ነገሩ ዝም ብሎ በማከል አለ። ግን እኔ ያልኳት አንድ ባንድ ኋላ ሆነች። የሚያስገርም ነው። እኔ ወልይ ወይም ነብይ አይደለሁም፣ ካየሁት ሁኔታ ነው የተነሳሁት። አሁንም እኛ ኢህአዴግ ወይም ደግሞ የኢትዮጵያ መንግስት እዚህ ያላችሁት ከፍተኛ ኃላፊዎች ስለ ብሔር ስናነሱ አንቀጽ 39 ስናወራ የእኛን ቨርዥን ወይም የኔን ቨርዥን ነው እንጂ ለማስረዳት የምሞክረው ካልተስማማን በልዩነት ማለፍ እንችላለን። ይሄ ይመስለኛል ለማለት ነው። ልክስ ከብሔር እንትን ውጭ ነኝ የሚለው ትራንስፎርምድ የሆነውን ሶሳይቲ ይዘ ስማጥችለት ነው ቅይጥም ይሁን ዋተቨር ተም እንጥረውም ይህንን አኮሚዴት የሚያደርግ እንትን ግን ዲቫይዝ እናደርግ፣ አንድ ሚዲየም ነገር እንስራ። ያኛው እንዳለ ሆኖ ይሄኛውን ደግሞ አለበለዚያ እኮ ትልቁ ኃይል አብሯችሁ ሊጓዝ የሚችል ቴክኖክራቱ ቢሮክራቱ ምናምን ላቆ እዚህ ነው ያለው። ይህንን ይዛችሁ ደግሞ ሀገር ለመገንባት ካልሄዳችሁ እያመቸው በዲቪም በምንም እያለ ይወጣል። አለበለዚያም ታዛቢ ሆኖ እዚህ ይቆያል፣ በዝምታ ያጠቃቸዋል ማለት ነው። በዝምታ የዝምታ ኦፖዚሽን ደግሞ መጥፎ ነው። ያ እንዳይሆን እሱን ሊያሳትፍ የሚችል ሚዲየም ነገር ይደረስ። እንዴት ነው አኮሞዴት የምናደርገው? በግድ ደግሞ አንድ ሰው የዚህ ብሔር ነህ ተብሎ እርግጥ ነው አንድ ሰው መቼም ከአንድ ወይ ከሌላ ብሔር መወለዱ እውነት ነው። ግን አሁን ብሔር የሚባለው ነገር በምናውቀው ሴንሱ ግን እኔ ለምሳሌ አማርኛ እንጂ አቅላጥፍ የምናገረው ኦሮሞኛ አልችልም፣ ኦሮሞ ነኝ። ግን የኦሮሞ ብሔር ነህ ተብዬ ብሔር እቸገራለሁ እነሱ መካከል መኖር ቱቢሆነስ አንድ ነገር አኮሞዴት የሚያደርግ መኖር አለበት ለእንደዚህ አይነት ህብረተሰብ። እስከ ዛሬም የተሰሩ ብዙ ቫሊዎች አሉ። አሁን የአውሮፓን ዩኒፊኬሽን እኮ ሳነሳ በኃይል ተዋህደው መጡ። ከዛ በኋላ የተበላሸውን ከኛ መካከል እየነቀሱ አስተካከሉ እንጂ ጭራሽ ወደኋላ ሄደው እንዲህ ነበርክ እንደዛ ነበርክ አላሉም ነው። አለበለዚያ የብሔርን ጥያቄ እንደ ማታገያ ስታነሱት ከሚገባው በላይ አራገባችሁ ማለት ሌላ ቅራኔ ኢትዮጵያ ውስጥ የለም ማለት አይደለም። ከፈለገ አንድ ሰው ነገ ተነስቶ የሃይማኖትን ከውስጥ ተነስቶ ላራግበው ቢል ወደ ከፋ ደረጃ ሊደርስ ይችላል። ግን አትሊስት ይሄ ለጊዜው ፎከስ አልተሰጠውም፣ ወደዛም አልተኬደም። እና የብሔርም ጥያቄ ከሚገባው በላይ ይሄ በእኔ ቨርሽን በእኔ አይታ ነው። በእናንተ ደግሞ ላይሆን ይችላል። እና ሁንለስ እና ጥሩ ነው፣ ግን በዚህ መንገድ እንደምንመለከተው ማወቁ አይከፋም። እኔ ብሔረሰቦች ከሚገባው በላይ ሄደዋል፣ እናንተ ከሚገባው በላይ ጉዳዩን አጋናችሁታል ወይም የተጋነነ መስሏችኋል ብዬ ስል የተሰጠው መብት ኦሮሞን ኦሮሞ እንዲሆን እኛ እናንተ አደረጋችሁት ማለትም አልነበረም። ግን በፊት ማንም ኦሮሞ የሆነ ሰው እዚህ ሊናገር ይችላል ወይም ደግሞ ሌላ ብሔር ለምሳሌ ሀረሪ እንኳን የተወሰነ ነው መቼም። ሌሎች አንዳንድ ብሔሮች የደቡብ ክልልም ቢሆን የአማራም ክልል ቢሆን በዚህ አሁን በምናውቀው የጂኦግራፊ ክልል አዕምሮ ውስጥ የተሳለ ካለ ነበረ ካለ እሱ በእውነት ምጡቅ ነበር ማለት ነው፣ ቀድሞ ያውቋል ማለት ነው እንጂ አሁን ኦሮሚያን በዚህ ቅርጿ የሚያውቅ ኦሮሞ አልነበረም። በዚህ ቅርጿ እኔ አሁን የኦሮሚያን ካርታ አውቀዋለሁ። ማኒፌስቴሽንስ ናቸው ብሔርተኝነትን ለማስፋፋት ያልኩት ለምንድን ነው? በኋላ ይሄ ነገር እየሄደ ላስተዳደር ካላስቸገረ ጥሩ የሚታይ ጉዳይ ነው። የሚያስቸግር መስሎ ግን ይታየኛል። ራሳቸውን ወደ
ኢትዮጵያዊነት ኢትዮጵያዊነት የሚለው ደግሞ ብዙ ምስቲክ ወይስም ራሱ ኮንቴክስት ያስፈልጋል። ራሳቸው ከደረሰባቸው ያስተዳደር በደል የፍትህ ማጣት በዛ በዛ ሊመለስ የነበረውን ነገር አሁን ራሳቸውን አይደንቲፋይ አርገው የራሴ ባንዲራ የሚሉት አገኙ፣ የራሴ ክልል የሚሉት ራሱ ካርታውን ጭቅላታቸው ተቀርጾ የራሴ ቋንቋ የሚለውን ኦኬ ምድሮም አልተከለከለም ምናልባት ሌሎች የመሳሰሉት ነገሮች ይሄኛው ከሚገባው በላይ ያጋነንን መስሎ ስለታየኝ ለዛም ደግሞ ሬሜዲ የሰጣችሁ ስለመሰላችሁ የመጣ ኢፌክት ነው። በኋላ በዚህ ቅርጹ ደግሞ እየገፋ ከሄደ at some point a point of no return ላይ ደርሳለሁ የኔ ፍሰጋት። አይ መስሎ ነው እንጂ ይሄን ደግሞ ሆኖ ያስማማናል ካላችሁ የሚታይ ጉዳይ ነው በልዩነት እንደለፈሱ ነው።